ሰላም ጋይስ እንዴት ናችሁልኝ? ዛሬ በዚህ ቪዲዮ ላይ እንዴት አሬዎችን አክሰስ እንደምናደርግ እናያለን በጃቫስክሪፕት ላይ። ላስት ቪዲዮ ላይ እንዴት አሬዎችን ዲክላር እንደምናደርግ ወይም ደግሞ ቫልዩ አሳይን እንዴት እንደምናደርግ አሳይቻችኋለሁ። ዛሬ በዚህ ቪዲዮ ላይ ደግሞ እንዴት አክሰስ እናደርጋለን የሚለውን አሳያችኋለሁ። እንደምታዩት እዚህ ጋር አሬ የሚባል የሊስት የተደረገ ዳታ ያለው የአሬ ኤግዛምፕል እዚህ ጋር አስቀምጬላችኋለሁ። ይሄንን እንዴት አክሰስ ዳታዎችን አክሰስ እንዴት እንደምናደርግ እናያለን ማለት ነው። እንደምታዩት አበበ፣ ጫላ፣ ዳኒ እና ሄኖክ የሚባሉ ዳታዎች አሉት እዚህ አሬ ላይ ማለት ነው። ስለዚህ ይሄ አሬ አራት ዳታዎችን ይዟል። ስለዚህ ኦልዌይስ አሬ አክሰስ ማድረግ ስትፈልጉ ኢንዴክስ የምንለውን ኮንሰፕት እንጠቀማለን። ኢንዴክስ ሁሉ ጊዜ ከዜሮ ይጀምራል። ስለዚህ አበበ ኢንዴክስ 0 ላይ ነው፣ ጫላ ኢንዴክስ 1 ላይ ነው፣ ዳኒ ኢንዴክስ 2 ላይ ነው፣ ሄኖክ ደግሞ ኢንዴክስ 3 ላይ ነው ማለት ነው። ሶ እንዴት ነው አክሰስ የምናደርገው? ስለዚህ አክሰስ ለማድረግ ለምሳሌ ጫላን አክሰስ ለማድረግ ከፈለጋችሁ መጀመሪያ የአሬውን ስም እዚህ ጋር ትጽፋላችሁ። በመቀጠል ብሬስ ትከፍታላችሁ። ከዛ ብሬስ ከከፈታችሁ በኋላ በኢንዴክስ ነው አክሰስ የምናደርገው ማለት ነው። ስለዚህ አሬ ኢንዴክስ 1 ካልኩኝ ማንን አክሰስ እያረኩኝ ነው? በቀላሉ ጫላን አክሰስ እያረኩኝ ነው። ምክንያቱም አበበ 0 ኢንዴክስ 0 ነው፣ ጫላ ደግሞ ኢንዴክስ 1 ላይ ስለሆነ ማለት ነው። ስለዚህ ይሄንን ቫልዩ ወይም ደግሞ ይሄን ሪዛልት ዲስፕሌይ ማድረግ እንችላለን። ለምሳሌ በኮንሶል ዲስፕሌይ ላድርግላችሁ። ኮንሶል ዶት ሎግ በን በመቀጠል ሎግ ካላችሁ በኋላ ሌትስ ሴ አሬ ስንትን ዲስፕሌይ ላድርግላችሁ? አሬ 1 ማለት 0 አበበ ነው፣ አንድ ደግሞ ጫላ ነው ማለት ነው። ስለዚህ ረን ባረገው ዲስፕሌይ የሚደረገው ጫላ የሚለው ቴክስት ነው ማለት ነው። ስለዚህ በዚህ በቀላሉ ኢንዴክስ የሚለውን ኮንሰፕት ተጠቅማችሁ አሬዎችን አክሰስ ማድረግ ቻላችሁ ሲንግል ዳይሜንሽን ላይ ማለት ነው። ሲንግል ዳይሜንሽን ላይ በዚህ መልኩ አክሰስ ማድረግ ቻላችሁ። መልቲ ዳይሜንሽን ላይ ደግሞ እንዴት ነው አክሰስ ማድረግ የምንችለው የሚለውን አሳያችኋለሁ። ለአሁኑ አንድ ዳታ ተጠቀማለሁ። እዚህ ጋር እንደምታዩት ማይ አሬ ሚል ዳታ ላይ ማይ አሬ ሚለው ዳታ ላይ እንደምታዩት መልቲ ዳይሜንሽናል አሬዎች አሉ። እዚህ ጋር እንደምታዩት የመጀመሪያው ዳታ ኤሌመንት ይሄ ነው፣ የሁለተኛው ዳታ ኤሌመንት ይሄ ነው፣ ሶስተኛው ዳታ ኤሌመንት ይሄንን ይመስላል ከ7 8 9 ነው። ቀጥሎ ያለው ዳታ ኤሌመንት 10 11 12 ነው። በመቀጠል ቀጣዩ ዳታ ኤሌመንት ደግሞ እዚህ ጋር 13 14 እና 15 ነው ማለት ነው። እዚህ ጋር ኮማ ላርግና 15 አድላር ሶ ይሄን ዳታ አለን። ሶ ይሄ መልቲ ዳይሜንሽናል አሬ ነው ማለት ነው። ሶ መልቲ ዳይሜንሽናል አሬ አክሰስ ለማድረግ ከፈለጋችሁ መጀመሪያ ሁልጊዜ እንደምናደርገው መጀመሪያ የአሬው ስም ማይ አሬ የሚል ነው። ስለዚህ ማይ አሬ እንጽፋለን። በመቀጠል ሁለት ኦፕኒንግ ኤንድ ኦልሶ ክሎዚንግ ብሬስ እንጠቀማለን ማለት ነው። የመጀመሪያው ሪፕሬዘንት የሚያደርገው ያለውን ጠቅላላ ዳታ ነው ማለት ነው። ስለዚህ ይሄ ኢንዴክስ 0 ነው፣ 4 5 6 ኢንዴክስ 1 ላይ ነው የሚገኙት፣ 7 8 9 ኢንዴክስ 2 ላይ ነው የሚገኙት፣ 10 11 12 ኢንዴክስ 3 ላይ ይገኛሉ፣ 13 14 15 ደግሞ ኢንዴክስ 4 ላይ ይገኛሉ ማለት ነው። ሶ ሌትስ ሴ አንድ ኤግዛምፕል ሰጥቻችሁ አብረን እኔ 8ን አክሰስ ማድረግ ፈለኩኝ። እቺን ቁጥር አክሰስ ማድረግ ከፈለኩኝ የመጀመሪያው ኢንዴክስ ለምንጽፈው ይሄኛው 0 ኢንዴክስ ላይ ነው፣ ይሄኛው 1 ኢንዴክስ ላይ ነው፣ ይሄኛው ደግሞ 2 ኢንዴክስ ላይ ነው ማለት ነው። ስለዚህ እዚህ ጋር ምን ጽፋለሁ? ማይ አሬ የመጀመሪያውን አግኝተናል 2 ነው። በመቀጠል ደግሞ እዚህ ውስጥ ሁለተኛው ኢንዴክስ ላይ 3 ዳታዎች አሉ። እነዚህ ዳታዎች 7 8 9 ናቸው። 7 0 ኢንዴክስ ላይ ነው፣ 8 1 ኢንዴክስ ላይ ነው፣ 9 ደግሞ 2 ኢንዴክስ ላይ ነው ማለት ነው። ስለዚህ 8 እንኳን አክሰስ ማድረግ የምፈልገው ሁለተኛው ያለችዋ which is 1 ኢንዴክስ እንጠቀማለሁ ማለት ነው። ስለዚህ my array to 1 ማለት ስንት ናት? 8 ናት ማለት ነው። ሪዛልቱን አብረን በኮንሶል የምናየው ይሆናል ማለት ነው። ስለዚህ console.log then open brace then close brace then semicolon then run ምትለዋን አንድ ጊዜ ክሊክ እናደርጋታለን። በመጀመሪያ ግን ፕሪቪየስሊ የጻፍኩትን ኮሜንት ላድርገው እንዳይረብሸን፣ ሪዛልቱን እንዳይረብሸን ኮሜንት አድርጓለሁ። then run ምትለዋን ክሊክ ሳደርግ እንደምታዩት 8 ዲስፕሌይ ይደረጋል ማለት ነው። ስለዚህ መልቲ ዳይሜንሽናል አሬዎችን አክሰስ ለማድረግ ሁለት ኦፕን ብሬስ እና ክሎዝ ብሬስ እንጠቀማለን። የመጀመሪያው ብሬስ ሪፕሬዘንት የሚያደርገው ሲምፕሊ ጠቅላላ ዳታውን የያዘውን ሪፕሬዘንት ያደርጋል። ሁለተኛው ኢንዴክስ ደግሞ ሪፕሬዘንት የምታደርገው እዛ ኢንዴክስ ውስጥ ያሉትን ኤሌመንቶች አክሰስ ለማድረግ የምትጠቀሙበት ነው ማለት ነው። ስለዚህ በዚህ መልኩ መልቲ ዳይሜንሽናል አሬዎችን አክሰስ ማድረግ ይችላልላችሁ። ጥያቄ ካላችሁ ኮሜንት ሴክሽን ላይ አስፍሩልኝ። እንዲሁም ደግሞ ኮሜንት ካላችሁ እንዲሁም ደግሞ ማስተካከል የምፈልገው ወይም ደግሞ እንዳስተካክለው የምፈልጉት ነገር ካለ ኮሜንት ሴክሽን ላይ አሳውቁኝ። ቀጣይ ቪዲዮ ላይ እስከምንገናኝ ለአሁኑ በዚሁ ሰናበታችኋለሁ።